ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የተከበረ ሰላምታችን በያላችሁበት ይድረስ። ከአማራ ቴሌቪዥን ገቢያችን መሰናዶ እነሆ ጀምሯል። በዛሬ ገቢያችን መሰናዶ ወደ እናንተ የምናቀርበው የክልሉ ገቢዎች ቢሮ ሰሞኑን ባደረገው የስድስት ወር አፈጻጸም የታክስ ወይም ደግሞ የግብር ንቅናቄ መድረክ ፈጥሮ ነበር። እዚህም ደግሞ በዚህ ስድስት ወርና በባለፈው ዓመት ባላቸው አፈጻጸም ግብር ሰብሳቢዎችን፣ ባለሙያዎችን እንዲሁም ደግሞ ወረዳዎችን፣ ከተሞችንም በተመሳሳይ ደግሞ ሌሎችም የግብር ከፋይ ነጋዴዎችም ጭምር እውቅና ሰጥቷል። የተለያዩ ሽልማቶችን አበርክቷል። እነዚህ ተሸላሚዎች ባለሙያዎችን ጨምሮ ግብር ከፋዮችም ምን አስተዋጽኦ አድርገው ነው ለዚህ ሽልማት የበቁት የሚለውን ወደ እናንተ የምናጋራበት የሚሆነው። አብራችሁን ቆዩ። የተከበራችሁ ሁሌም በግብር ከፋውና በተቋም በዚህ መርሃ ግብር ባለቤት የሆናችሁ በላቀ አፈጻጸም ተሸላሚ የሆናችሁ የተቋሙ ባለሙያዎች፣ ሰራተኞች፣ የተከበራችሁ የተቋሙ አመራርና ባለሙያ፣ የተከበራችሁ የሚዲያ የአጋርና ባለድርሻ አካላት፣ አጠቃላይ ክቡራትና ክቡራን፣ ከሁሉም አስቀድሜ በዚህ በአይነቱ በይዘቱ በክስተቱ በሰው ኃይል ስብጥሩ ለየት ባለው ግልጽ አሰራርን እዘረጋለሁ፣ ተጠያቂነትን አሰፍናለሁ በሚል መሪ ቃል በክልላችን ለሶስተኛ ጊዜ የሚከበረውን የታክስ ንቅናቄ መድረክ ለመታደም ጣና ትራሷ፣ አባይ መቀነቷ፣ ውብ ዘንባባዎች የሚያጅቧት፣ ከገቡበት ለመውጣት የማይመኟት ውቧ የጣና ፈርጥ የክልላችን መዲና ወደ ሆነችው ባህር ዳር ከተማ እንኳን በሰላም መጣችሁ፣ እንኳን አደረሰን፣ እንኳን አደረሳችሁ። ክቡር አቶ አገኘሁ ተሻገር፣ ክቡራትና ክቡራን፣ የዚህ መድረክ ዋና ዓላማ በ2012 በጀት ዓመት የግብር ዘመን የታክስ ሕጉን በማክበር የተሻለ ገቢ የከፈሉ ምስግን ከፋዎችን፣ የላቀ አፈጻጸም ያሳዩ ባለሙያዎችን፣ እንዲሁም በ2013 በመጀመሪያው መንፈቅ ዓመት የላቀ አፈጻጸም ያላቸውን ተቋማት እውቅናና ምስጋና ለመስጠት ነው። እንደ ክልል በያዝነው በጀት ዓመት ይሰበሰባል ተብሎ ከታቀደው 20.56 ቢሊዮን ብር ውስጥ በግማሽ ዓመቱ 9.46 ቢሊዮን ብር የቅዱን ከዓመቱ 46.5 የተሰበሰበ ሲሆን በስድስት ወሩ እንሰበስባለን ተብሎ ከታቀደው 93% የተሰበሰበ ነው። ይህ ከባለፈው በጀት ዓመት ተመሳሳይ ወቅት ከተሰበሰበው 6.56 ቢሊዮን ብር ጋር ሲነጻጸር የ2.8 ቢሊዮን ብር ወይም የ44% እድገት አሳይቷል። የዚህ የእውቅና ሽልማት ፕሮግራም ላይ ተሸላሚ የሆኑ ግብር ከፋዎች የተመረጡበት መስፈርት በርካታ የማጣሪያ ዘዴዎችን ያለፈ ነው። ዋናው መስፈርት በግብር ሕግ ተገዥነት ዙሪያ ያጠነጠነ ነው። ማስጠንቀቂያ ያልተሰጣቸው፣ በወንጀል ክስ ምርመራ ውስጥ ያልሆኑ፣ በኢንተለጀንስ የተለየ ግኝት ያልተገኘባቸው፣ ንግድ ትርፋቸውን በራሳቸው አሳውቀው የከፈሉ እና ሌሎች በርካታ መስፈርቶች አሉ። ሌላው የዚህ መርሃ ግብር እውቅናና ሽልማት የሚሰጣቸው አምባሳደሮችና ተቋማትም አሉ። በተጨማሪም የዚህ ዓመት የንቅናቄ በዓላችን ለየት የሚያደርገው ላለፉት 30 ዓመት በአካል አብረውን ያልነበሩ በሀሳብ ግን ከኛ መቼም ቢሆን ተለይተው የማያውቁ ዛሬ ለመገኘት ብቻ ሳይሆን ትንሽ ባደረግንላቸው ድጋፍ ስራ ሰርተው ነው የመጡና በድጋሚ ምስጋና አቅርቡልኝ።
10 አመታት በፊት የአማራ ክልል ገቢዎች ቢሮ በአመት ከ2 ቢሊዮን ብር በታች ነበር ይሰበስብ የነበረው። ቢሮው በአሁን ሰዓት ግን ይህን የገንዘብ መጠን በአንድ ወር ብቻ መሰብሰብ የሚችልበት ደረጃ ደርሷል። ገቢ የመሰብሰብ አቅሙ ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጹት የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር የተሻለ ግብር ለሰበሰቡ አካላት የእውቅና መርሃ ግብር በተሰጠበት ወቅት ነበር የገለጹት። ገቢ ተቋሙ በ2003 ዓመተ ምህረት እንደገና ባለስልጣኑ ሲደራጅ ከ1.7 ቢሊዮን ብር በታች ይሰበስብ የነበረ ክልል ነው። ነገር ግን በአሰራር በአደረጃጀት በአመራር ከተጠናከረ በኋላ በ2012 ዓመተ ምህረት ከ12.8 ቢሊዮን ብር በላይ መሰብሰብ ችሏል። ስለዚህ ገቢ መሰብሰብ ከቻል ከሰራን አሁንም የገቢ አቅማችን ጠንካራ መሆኑን ማረጋገጥ እንችላለን። ይህም ሆኖ በ2012 በጀት ዓመት ካስቀመጥነው ግብ አንጻር 14.1 ቢሊዮን ብር እንሰበስባለን ብለን የሰበሰብነው ገንዘብ በ1.7 ቢሊዮን ብር ጉድለት ያሳያል። ይሄ ደግሞ በየደረጃው ያለ አመራር፣ ግብር ከፋይና ተባባሪ አካላት የነበራቸው የስራ አፈጻጸም ጉድለት እንደሆነ ማየት እንችላለን። ለዚህ ገቢ አሰባሰብ ይሁን እንጂ ባለፈው ዓመት ላከናወነው የተሻለ ገቢ አሰባሰብ ትልቁ ተግዳሮት የነበረው በተለይም ደግሞ ያሰብነውን ግብ እንዳናሳካ ትልቁ ተግዳሮት የነበረው ለግብር ሕጉ መከበር የተቋሙ አመራርና ባለሙያዎች የቁርጠኝነት ማነስና ሌብነት ነው አንደኛው ችግር። ሁለተኛው የሕዝብንና የሀገርን ጥቅም በሚጋፉና የተሰጣቸውን አደራ በማይወጡ ስግብግብ ነጋዴዎች ስርቆት ምክንያት መንግስት እንዲሰበስቡ የፈቀደላቸውን አደራ የሰጣቸውን የቫትና የተርኖቨር ታክስ ገንዘብ በወቅቱ ሰብስበው ገቢ የማያደርጉ የክልላችን አንዳንድ ነጋዴዎች በሚፈጥሩት ችግር ምክንያት ያሰብነውን ግብር ሳንሰበስብ ከርመናል። ሌላኛው በየደረጃው ያለ አመራር ለግብር ተቋሙ የሚሰጠው ድጋፍ ወጣ ገባነት ያለ መሆኑ፣ ይህ ወጣ ገባነት ያለው ድጋፍ ካልተስተካከለ ክልሉን ተወዳዳሪ ማድረግ አንችልም። የአማራ ክልል ህዝብና መንግስት ከሌሎች እኩል ተወዳዳሪ ልንሆን ከሆነ ገቢ መሰብሰብ መቻል አለበት። የአማራን ህዝብ የምንወክል ማናቸውም ሰዎች የትኛውም የፖለቲካ አስተሳሰብ ይኖር፣ የትኛውም አመለካከት ይኖር፣ ሀብት ከሌለ ክልሉ መነቃነቅ አይችልም። ሀብት ከሌለህ እጅህን የመጠምዘዝ እድል ሰፊ ነው። ሀብት ከሌለ ማንም ይንቃል። ህግ በማስከበር ዘመቻው የአማራ ህዝብ አንገቱን ቀና አድርጎ እንዲሄድ ያደረግነው ያለንን ሀብት በቁጠባ ተጠቅመን ልዩ ኃይላችንና ሚሊሻችንን በአግባቡ ስለመራንና በአግባቡ ግዳጁ እንዲወጣ ስላደረግን ነው። ያን ማድረግ ባንችል ኑሮ እንዋረር ነበር። ገቢ መሰብሰብ ከኢኮኖሚም በላይ ነው። ክልላዊ ክብር የማንነታችን ክብራችንን ለመጠበቅ ትልቅ አስተዋጽኦ አለው። በዛሬው ዕለት ሲሻለ ተፈጸሙ ወረዳዎች መካከል በመደላስ ሶር በደል ያሰባሰብ ኛው ገበያ ክፍለ ከተማ 23.3 በመቶ ማጠናቀቅ አሁንም ከክፍለ ከተሞች ይቀጥላለን። በክፍለ ከተማ ደረጃ ባለው አፈጻጸም ሁለተኛ ደረጃ በመያዝ 37.1% በማስመዝገብ አራዳ ክፍለ ከተማ ዘለቀ ክፍለ ከተማ በላይ ዘለቀ ክፍለ ከተማ በጥቀባ መስክሩልን የታላቁ ጀግና ስያሜ የለበሰው በላይ ዘለቀ በዚህም በክፍለ ከተሞች መርቷል። ክብር ይገባቸዋል። አመስግኑልን። በጥቀባ በክልል ውስጥ ካሉ ሁሉም ወረዳዎች መካከል የተሻለ በመፈጸም 62% ያስመዘገበው ነፍሴ ወረዳ እባካችሁ በቃጋችሁ ወደዚህ መጠጋችሁልን። ከሁሉም ወረዳዎች ቀደም ሲል የተጠቀሰው ነፍሴ ወረዳ ነው። ከ17 ክፍለ ከተሞቻችን 70.5% በመፈጸም አንደኛ የሆነው ክፍለ ከተማ በላይ ዘለቀ ክፍለ ከተማ በላይ ዘለቀ ክፍለ ከተማ የዋንጫ ተሸላሚ ነው። በጥቅባ ሸኙልን።
ክብራትና ክብራን ወደዚህ ሽልማት ናውቅና የሚመጡ የመምሪያ ኃላፊዎችን ተወካዮችን ማካት ሞቅ እያረባቸው ወደዚህ መድረግ አብሱሩ። ምክንያቱም እነሱ በአመቱ መጨረሻ የተለያዩ ስራዎችን በመስራት ላበረከቱት ጉልህ ሚና ነው እውቅናውን እየሰጠን ያለ ነው። ስለዚህ ሞቅ እያረባቸው እያበረታታቸው ለቀጣይ ስራ ድጋፍ እንድትሰጧቸው በድጋሚ በአክብሮት እንጠይቃለን። እንቀጥላለን። ከሁለተኛ እስከ ሶስተኛ ደረጃ ካሉ ከተሞች መካከል 58 በማስመዝገብ ርዕሰ መድረክ በመምጣት የተዘጋጀለትን የዋንጫ ሽልማት እንዲወስድልን የምንጋብዘው አዴት ከተማ። አዴት ከተማ ከሁለተኛና ሶስተኛ ደረጃ ከተሞች የተሻለ በመፈጸም አንደኛ ደረጃ በመያዝ አዴት ከተማ ወደዚህ እንድትመጡልን በአክብሮት እንጋብዛለን። አዴት ከተማን በመከተል ከሶስተኛ ደረጃ ዞኖች አርባ አራት ነጥብ ስምንት በመቶ በማስመዝገብ አንደኛ የወጣው ዞን የኦሮሞ ብሔረሰብ አስተዳደር ዞን በጭብጨባ አመስግንልን። የኦሮሞ ብሔረሰብ አስተዳደር ዞን ቀጠሉ መሙ በሙሉ የራሳቸው ያደርጉታል። ካልሆነ ግን የተሻለ ለሰራ ክፍለ ከተሞች ወይም ደግሞ ወረዳዎች የሚያስረክቡ ይሆናል። ስለዚህ እዚህ የተወስዷቸው ዋንጫ ነው ቅናዎች ለቀጣይ ስራ ማበረታታና የውድድር ስሜት የሚጥሩ ናቸውና ጠንክሮ በመስራት የዋንጫ ባለቤነታችሁን ልታስጠብቁ በች አሉት ውስጥ ማለት ነው። 44.5 በመቶ በመፈጸም አንደኛ የወጣው ዞን የደቡብ ወሎ ዞን በቀጣይ ከሶስቱ ትልልቅ ከተሞች መካከል የተሻለ በመፈጸም 38.4% በማስመዝገብ ወደዚህ መድረክ በመምጣት የተዘጋጀለትን እውቅናና ዋንጫ እንዲወስድልን የምንጋብዘው ከሶስቱ ትልልቅ ከተሞች አንደኛ ደረጃ የያዘው ባህር ዳር ከተማ ይሆናል። መቃቃችሁ ወደዚህ መድረክ ጋብዙልን። የተሻለ አፈጻጸም የወሰዱ ከተሞችን ወረዳዎች እንዲሁም ደግሞ የተለያዩ ወረዳዎችና ክፍለ ከተሞች እውቅና እየሰጠን ያለ ነው። ክብራትና ክብራን ይህ ዋንጫ ቀደም ሲል እንደገለጽ ነው እስከ ዓመቱ መጨረሻ የተሸላሚዎቹ ንብረት ይሆናል። በዓመቱ መጨረሻ ምናልባት ካልተነጠቁ የራሳቸው ያደርጉታል፣ ሀብታቸው ይሆናል። ከተነጠቁ እዚሁ መድረክ ላይ በክብር ለአሸናፊው በስፖርታዊ ጨዋነት እንደማለት ነው ያስረክባሉ። ለሁሉም አንድ ጊዜ ድምቅልቅ ያለ ጭብጨባ ለግሱ። ዘጠነኛ ደረጃ በመያዝ አሰፋ ደምሴ ከባህር ዳር 1,492,281 ብር በማስመዝገብ እባካችሁ መጡ እያደረጋችሁ ወደዚህ መድረክ ሸኙልን። በጣም ፈጠን በሉልን። የላኪ ሆቴል ባለቤት ናቸው። በሁለተኛ ደረጃ 41ኛ 48ኛ አቶ መዳይና አዱኛ ከጎንደር 1,555,241 ብር ላመርጌር ሆቴል በጭብጨባ ሸኙልን። በቀጣይ አቶ ደሴ አስቶ አሁንም ከባህር ዳር በነሐስ ደረጃ ተሸላሚ ከሆኑት 1,48,000,000 ብር ገቢ ካደረጉት ግለሰቦች መካከል አንዱ በመሆን ወደዚህ በመምጣት እውቅናቸውን የሚወስድልን 47ኛ ደረጃ የያዙት አቶ ደሴ አስቶን ከባህር ዳር እባካችሁ መቃርጋችሁ ወደዚህ መድረክ ሸኙልን። በ46ኛ ደረጃ 1,579,040 ብር ያስመዘገቡት አቶ አህመድ ዑመር ደሴ አስመጭና ላኪ ናቸው። በጭብጨባ ሸኙልን። እሺ 47ኛ ደረጃ የያዙት አቶ ደሴ ይስማው ናቸው ከባህር ዳር። እጅግ አድርገን እናመሰግናለን። 1,579,040 በማስመዝገብ ላበረከቱት ጉልህ ሚና አቶ ደሴ ይስማውን እናመሰግናለን። ከነሐስ ደረጃ እውቅና ከመሰጣቸው መካከል 45ኛ ደረጃ በመያዝ ወደዚህ መድረክ በመምጣት እውቅናውን የሚወስድልን አቶ ጌትነት ጎሹ ከአቡ ብሔረሰብ ዞን ቻግኒ በሆቴል ስራ ዘርፍ የተሰማሩ ናቸው። 1,596,619 ብር ገቢ በማድረግ እባካችሁ መጡ እያደረጋችሁ ክብራትና ክብራን ወደዚህ መድረክ ጋብዙልን። 44ኛ ደረጃ በመያዝ ከ50ዎቹ ምስጉን ግብር ከፋዮች የደቡብ ጎንደር ዞን ደብረ ታቦር በሆቴል ስራ 1,600,416 ብር ገቢ ያስገቡ ወይዘሮ ምንትዋብ አጥናፉ ደቡብ ጎንደር ደብረ ታቦር። ይቀጥላለን። ያው በፍጥነት ነው የናስ ደረጃ ተሸላሚዎችን የምንጠራው። ስለዚህ በፍጥነት የመጣችሁ የተዘጋጀላችሁ ሽልማት ብትወስዱልን እንጋብዛለን። በቀጣይ ከነሐስ ደረጃ ተሸላሚዎች መካከል የ43ኛ ደረጃ በመያዝ
ወደዚህ መድረክ በመምጣት እውቅናውን እንዲወስድልን የምንጋብዘው መላኩ አነጋግሬ ከባህር ዳር 1,608,209 ብር ገቢ በማድረግ ያበረከቱት ጉልህ ሚና እባካችሁ መቃርጋችሁ ወደዚህ መድረክ ጋብዙልን። በ42ኛ ደረጃ በቅርቡ ምናልባትም ከቀናት በፊት ነው በሞት የተለዩት። እስከ ሞት ድረስ እስከ ልፈተ ህይወታቸው ድረስ ግብራቸውን በማሳወቅ ምስጉን ግብር ከፋይ ናቸው። ከደሴ ከተማ በአከራይና ተከራይ በመኝታ አገልግሎት 1,000,000 አስመስክረውልናል። እጅግ አድርገን እናመሰግናለን። በቀጣይ የ42ኛ ደረጃ በመያዝ ከደሴ ከተማ አሁንም ማለት ነው አቶ አሊ አህመድ 41ኛ ደረጃ በመያዝ ወደዚህ መድረክ እንዲመጡልኝ የምጋብዘው አቶ አሊ አህመድ ከደሴ አስመጭ ናቸው። 1,676,666 ብር ገቢ በማድረግ ያበረከቱት ሚና በአንደኛ ደረጃ ይዘዋል። የወርቅ ደረጃ ግብር ከፋዮች እስከ 16,000,000 ብር ድረስ ገቢ ያደረጉ፣ አምስተኛ ደረጃ አቶ ለይኩን ውዱ ባህር ዳር 8,646,169 ብር በጭብጨባ አመስግኑልን። የወርቅ ደረጃ ተሸላሚ ከሆኑት መካከል አራተኛ ደረጃ በመያዝ ወደዚህ መድረክ በመምጣት የተዘጋጀላቸው ዕውቅና እንዲወስዱልን የምንጋብዘው ከባህር ዳር 9,035,516 ብር ገቢ በማድረግ አቶ ቢሰጥ አስማማው አራተኛ ደረጃ በመያዝ ከባህር ዳር በወርቅ ደረጃ ተሸላሚ የሆኑት በሶስተኛ ደረጃ ከ50ዎቹ ግብር ከፋዮች በሶስተኛ አሁን እያደገ ነው አቶ ከባህር ዳር 16,462,571 ብር ገቢ በማድረግ አቶ ገብረ መድን ወልደ ገብርኤል ከባህር ዳር የወርቅ ደረጃ ተሸላሚ ከሆኑት መካከል ሁለተኛ ደረጃ በመያዝ ከደሴ በአስመጭነት የመያዝ ዘርፍ የተሰማሩት 16,488,345 ብር ገቢ በማድረግ ሁለተኛ ደረጃ የያዙት ወይዘሮ ሀያት ያሲን ከደሴ ጭብጨባና ምስጋና ያስፈልጋቸዋል። ለሁሉም ግብር ከፋዮቻችን ለ50ዎቹም አንድ ጊዜ ሞቅ ደመቅ ያለ ጭብጨባ ለግሱልን። እነዚህ ግብር ከፋዮች ታማኝ ለህሊናቸው የሚኖሩ ግብር ከፋዮች ናቸው። በተጨማሪም ሂሳብ አዋቂዎቻቸውን ጭምር በጣም ታማኝና በጥንቃቄ ሂሳቡን ለይተው የሚያሳውቁ በመሆናቸውም ጭምር ነው። አንድ ጊዜ ሞቅ ያለ ምስጋና ስጡልን። በዚህ ዘርፍ አንደኛ በመሆን ከ50ዎቹ እጅግ በሚያሳዝን ሁኔታ ከቀናት በፊት በሞት ተለይተውናል። እኚህ ባለሀብት እና ግብር ከፋይ በክልሉ ከፍተኛውን ግብር በመክፈል የፕላቲኒየም ደረጃ ልዩ ተሸላሚ ናቸው። 44,287,815 ብር አቶ አብዱ አሊ ስማቸው ከመቃብር በላይ ከፍ ይላል። በጭብጨባ አመስግኑልን። ቆመን ሁላችንም እናከብራቸዋለን። ስማቸውን ከመቃብር በላይ እንጠራለን። ሁልጊዜም ታማኝነት ለሀገር፣ ለክልል፣ ለወገን ማሰብ ይህንን ክብር ያሰጣል። ለቤተሰቦቻቸውና ለእሳቸውን በሰማይ ክብር ይገባል። አመስግኑልን በጭብጨባ። የፕላቲኒየም ደረጃ ልዩ ተሸላሚ አቶ አብዱ አሊ ከደሴ በህንፃ መሳሪያ 44,287,815 ብር ገቢ በማድረግ ላበረከቱት ጉልህ ሚና የፕላቲኒየም ደረጃ ተሸላሚ ናቸው። እጅግ አድርገን እናመሰግናለን። ክቡራትና ክቡራን እናመሰግናለን። ከመቀመጫችሁ ተነሳችሁ ክብር ስለሰጣችሁልን። በዞን ደረጃ ተሹሞ ሲያገለገሉ ከነበሩት መካከልም የተሻለ አፈጻጸም ያበረከቱ 8 አምባሳደሮች በክልል አምባሳደርነት እንዲሾሙ ተወስኗል። ባላቸው የህዝብ ተደማጭነትና የተሻለ አስተዋጽኦ ሊያበረክቱ የሚችሉ 5 ግለሰቦች በአዲስ የክልል ታክስ አምባሳደር እንዲሆኑ ታጭተዋል። በዚህ መሰረት በክልል ደረጃ ታክስ አምባሳደርነታቸው የሚታደስላቸውን ግለሰቦች ወደዚህ መድረክ እንጋብዛለን። የመጀመሪያው የሚሆነው አርቲስት ሰማሃኝ በለው አዲስ አበባ በጭብጨባ ሸኙልን። የአማራ ክልል እንቁ ድምፃዊና የኪነ ጥበብ ባለሙያ ነው። እዚህ ተገኝቷል። ቀደም ሲልም የክብር እንግዶቹ ጋር በጋራ በመሆን ዳቦ ቆርሷል። አርቲስት ሰማሃኝ በለው አምባሳደርነቱ ታድሶለታል። ሹመቱን ከክቡር ርዕሰ መስተዳድራችን ይረከባል። ይህ ሹመታቸው ከአሁን በፊት በነበረው የንቅናቄ መድረክ ሙያቸውን በመጠቀም በህዝብ ዘንድ ያላቸውን ተደማጭነት በመጠቀም ላበረከቱት ጉልህ ሚና ነው እውቅና የታደሰላቸው። በመቀጠል በክልል ደረጃ ታክስ አምባሳደርነታቸው ከታደሰላቸው መካከል አንዱ በመሆን ወደዚህ መድረክ በመምጣት የተዘጋጀለትን እውቅና የሚያወስዱልን ሰዓሊ ራስ በረከት አንዳርጌ ሞቃቃቸው
አስመለከተ አንዳርጌ ለኪነጥበብ ባለሙያነቱ በስዕል ኤግዚቢሽኖች የታክስን የግብርን ምንነት ማስገንዘብና ማስጨበጥ ተግባራትን በግሉ መነሳሳት ፈጽሟል። ይህም ታድሶነታን ዛሬም በክብር አመስግኑልን። በመቀጠል በማህበራዊ ድረገጾች በፌስቡክ እና በሌሎች ማህበራዊ ድረገጾች ማህበረሰቡን በማብቃት ግብር ከፋዩ በታማኝነት ግብሩን እንዲከፍል አሰራሮችን በማስተካከልና በመተቸትም ጭምር ወደ ስርዓት እንዲገቡ በማድረግ ታዘባቸው አሴ በስድስት ወራት የገቢ አሰባሰብ ሂደት የተሻለ ግብር የሰበሰቡ አካላት ግብር ከፋዮችና አምባሳደሮች የውቅና መርሃ ግብር ተካሂዶላቸዋል። ተሸላሚ አምባሳደሮችና ግብር ከፋዮች የተደረገልን ሽልማት አስደስቶናል፣ የበለጠ እንድንተጋ አድርጎናል ይላሉ። ብዙ ጊዜ ከፋብሪካ ጋር ነው ግንኙነት ያለን። በደረሰ እንገዛለን፣ በደረሰ ስለምንሸጥ ይሄን ያክል ግብር ለማስገባት ይችላል። ማስገባት ይችላል 44,287,815 ብር ነው። ትልቅ አቅም የሚያገኘው ግብር ከፋይ ማህበረሰብ መፍጠር ስንችል ነው። ስለዚህ እንደ ሀገር እንደ ክልል ብቻ ሳይሆን እንደ ሀገር ኢትዮጵያኖች ግብር ከፋዮች መሆን መቻል አለብን። በነገራችን ላይ ስለ ግብር መክፈል ዛሬ ሆነናል ለምናወራው አባቶቻችን እናቶቻችን አይደለም ለመንግስት ግብር መገበርን ለእንስሳት ለዝንጀሮትና ለአዋፍት እንኳን ይገባቸዋል ያሉትን ዋውድማ ላይና እርሻ ላይ ወሰን ላይ ይተዋሉ። ስለዚህ ለእኛ ለኢትዮጵያኖች ግብር መክፈል ለመንግስት መገበርን ብርቅ አይደለም፣ ግን በዘመነ መልኩ በተሻለ መልኩ ገቢያችንን ከምናገኘው ነገር ላይ ሳንቀንስ ያገኘናትን ለኢትዮጵያ ምክንያቱም ለሀገራችን ለራሳችን ለስልጣኔያችን ከፍ እንዲል የግድ ግብር መክፈል ኃላፊነት ወስጄ እንዲከፍል ከኔ እንዲጀምር ባገኘሁት አጋጣሚ ሁሉ ለማህበረሰቡ ትምህርት እንድሰጥ እንዳነቃቃ ነው ኃላፊነት የተሰጠኝ። ስለዚህ ትልቅ ስልጣን ነው። ለዚህን ላደረጉልኝ ደግሞ ልዩ ክብር እንዲደርስልኝ ይፈልጋሉ። የግብር አምባሳደርነት ከአለፈው አሁን እድሳት ነው የተደረገው። ትልቅ ስልጣን ነው፣ ትልቅ ሹመት ነው። አምባሳደርነት ያው ቀላል ነገር አይደለም። ባለፉት ጊዜዎች በጣም በርካታ የስዕል ኤግዚቢሽኖችና ማህበረሰባችን ለአካባቢው ግብር እንዲገብር ብሎም ደግሞ አካባቢውንና ማህበረሰቡን በስነ ስርዓት እንዲያገለግል መሰረታዊ ልማቶችን የምንጠይቃቸውን መንገድ፣ ውሃ፣ ጤና፣ ትምህርት ቤት ወዘተ ነገሮች በአግባቡ እንዲሟሉልን ቅስቀሳ ያስፈልጋል። ግብር ካልተገበረ በአግባቡ ግብር ለማህበረሰቡ ለክልላችን ገቢ ካልሆነ ይህ ነገር መሆን ስለማይችል ለማህበረሰቡ ኪነ ጥበብን በመጠቀም ቅስቀሳ አድርገን ነበረ። በጣም በርካታ የስዕል ኤግዚቢሽኖችን አቅርበናል። በዛ ምክንያት አሁን የተደረገውን የገቢ አሰባሰብ ስኬታማ ካደረጉ ሰዎች ውስጥ እንግዲህ አንዱ ተብለን ነው በድጋሚ የአምባሳደርን ሹመቱ የተሰጠን ማለት ነው። ካሉት አጠቃላይ በክልሉ ወደ 102% አሳክተን ተሸላሚ ይሆናል። ይሄ በጣም ደስ ብሎናል። የኛ ያው ቅዳችን እስከ ተሳስ 30 ነው 100% ያጠናቀቅ ነው። እንደ ወረዳ ግን አቅደን የነበረው እስከ ሂዳር 30 100% እናጠናቃለን ብለን ነው አስበን የነበር። ማዕከል አርማጮ ያው ከዚህ ከወቅቱ ከተፈጠረው ከህግ ማስከበር ጋር ተያይዞ አጎራባች ወረዳም ስለሆነ እስከ ሂዳር 30 ያቀርነውን ቅዳችን ማሳካት አልቻልንም ለጊዜው። አብዛኛው አርሶ አደራችን አብዛኛው የምንሻ አባላችን ህግ ለማስከበሩ ዘመቻ ሂዶ ስለነበረ ትንሽ ተቸግረን ነበር። ከዛ በኋላ ግን ከህግ ማስከበሩ ጎን በጎን አጠቃላይ የአጋር አካላት ቅንጅት ተጨምሮበት አጠቃላይ የወረዳ አመራሩ ቅንጅት ተጨምሮበት እና የተቋሙ ሙያተኞች ደግሞ ቁርጠኛው ነው እስከ ተሰሰበት እስከ ቀበሌ ድረስ ሁሉ እየወረዱ ገቢውን ወደ ወረዳ እንዲመጣ በማድረግ በኩል ሰፊ የሆነ ስምሪት ተደርጎ ስምሪቱን ደግሞ በበላይነት የወረዳው ዋና አስተዳዳሪ የፓርቲ ጽህፈት ኃላፊዎች እየገመገሙ ምን ደረጃ ላይ እንዳለ በየቀኑ ግብረ መልስ ለአጠቃላይ አመራሩ እየሰጡ ያው አሁን ላገኘነው ውጤት ደርሰናል። ግብር የምንሰበስብባቸው አንድ ንዑስ ከተማና አንድ ታዳጊ ከተሞች አሉን። ከነዚህ ጀምሮ የኛ አንድ የለውጥ ቡድንና ሁለት አንድ ለአምስት አደረጃጀቶች አሉን። እነዚህን አደረጃጀቶች ከተሞችን ተከፋፍለው እንዲይዙ በማድረግ በመነጋገርና ሳምንታዊ ግምገማ በማድረግ ማኔጅመንቱ ደረጃ እየለየ የተሻለ አፈጻጸም ያላቸውን እያበረታታ ዝቅተኛ አፈጻጸም ያለባቸውን ደግሞ እንዲነሳሱ በማድረግ በየጊዜው እየለየን እየገመገም ነጋዴዎችን ቆጥሮ ይዞ ድጋፍ ከማድረግ ጀምሮ ግንዛቤ ከመፍጠር እንዲከፍሉ ከማድረግ ጀምሮ ስራ እየሰራን ያለንበት ሁኔታ ነው ያለ። አጠቃላይ ከዞን ጀምሮ እስከ ወረዳ ድረስ በዚህ ዓመት ከባለፈው ዓመት የተሻለ
ድጋፍ እየተደረገ ያለበት ሁኔታ አለ። አጠቃላይ ካለው ሀገራዊ ሁኔታ የገንዘብ ጥረት ጋር ተያይዞ እንደኛ ሙረዳ መሰረታዊ የሆነ ችግር አለ። እሱን ችግር መቅረፍ መቻል ያለብን ደግሞ ገቢ ከመሰብሰብ ከመሆኑ አኳያ ተያይዞ ከወረዳ አመራሩ ጀምሮ በቅንጅት እየሰራን ያለንበት ሁኔታ ነው ያለ። እንደኛ ተቋም የማኔጅመንት አባላት ብዙ የስራ ልምድ ያላቸው የስራ ሂደት መሪዎች ነው ያሉን። ከነሱ ጋር እየተነጋገርን በጋራ እየሰራን ያለንበት ሁኔታ ነው ያለ። ተሸላሚዎች ግብር መክፈል የስልጣኔ መገለጫ የኃላፊነት መወጫ ነው ይላሉ። ስለ መሰረተ ልማት ከማውራት ራስን ለሀገሬ ምን አደረኩ ብሎ መጠየቅ ዘመናዊነት ነው። እኛ የምንከፍለው ግብር ማድረግ ከሚገባን በላይ ትንሽ የማለት ያክል ነው ይላሉ። የመጀመሪያው የሚሰጠን እርካታ ነው። ደስ ይላል። ሰላም ታገኛለህ። አዩኛ ላዩኝ እና ውስጣዊ ሰላም ታገኛለህ። የመጀመሪያው እርካታ ነው የሚገኘው። ሁለተኛው ለሀገር የድርሻን መወጣት በመቻል የሚፈጥርብህ ስሜት አለ። ባለቤት ነው የምትሆነው። ሙሉ የባለቤትነት ስሜት ነው የሚፈጥርብህ። ከዛ በመቀጠል ለእኛ ለምሳሌ በተለያዩ አካላት ኢትዮ እንደዚህ ነው ወይም ደግሞ ዶክተር ሌው እንደዚህ ነው ሲባል የሚሰማህ የሆነ ኩራት ይኖራል፣ ማንነት ይኖራል ማለት ነው። ከዛ ባለፈ አሁን የክልሉ ርዕሰ መስተዳደር የክቡር አቶ አገኘው ተሻገር እንዳስታወቁት በየትኛውም መስሪያ ቤቶች ቅድሚያ አገልግሎት እንድንሰጥ የተደረገ ነገር አለ። እሱም አንድ ምቹ ሁኔታ ነው ማለት ነው። ታማኝ ግብር ከፋዮች በማንኛውም አገልግሎት መስጫ ተቋማት አገልግሎት ፈልገው ሲሄዱ የመጀመሪያ ተስተናጋጅ ሊሆኑ ይገባል ሲሉ አቶ አገኘው ተሻገር ግብር ከፋዮችን አነቃቅተዋል። ምስጉን የአማራ ክልል ግብር ከፋዮች በሚሰጣቸው ምስክር ወረቀት መሰረት በየትኛውም የክልሉ ሴክተር አገልግሎት ፈልገው ሲሄዱ ቅድሚያ እንዲሰጣቸው አስፈላጊው ትዕዛዝ ለተቋማት ይሰጣል። ስለሆነ ከማንኛውም ባለ ጉዳይ ቅድሚያ እንዲስተናገዱ ጉዳያቸው ምንም ይሁን ምንም፣ ጉዳያቸው እሺ ይባል እምቢ ግን ቅድሚያ እኔ የታክስ ምስኩን ታክስ ከፋይ ነኝ ብሎ ባጁን አርጎ ሲመጣ ጸሐፊዎች፣ መሪዎች፣ ፕሮቶኮሎች በአግባቡ ቅድሚያ ሰጠው ማስተናገድ ይችላል። ስለሆነ ይሄ ስራ የሚሰራበትን አሰራር የገቢዎች ቢሮ እንዲያዘጋጅ በእኔ ፊርማ ይህን ትዕዛዝ የምንሰጥ መሆኑን በዚህ አጋጣሚ ቃል ልገባላችሁ እፈልጋለሁ። ከወረዳ እስከ ክልል ያሉ ባለሙያዎች፣ ግብር ከፋዮችና የተለያዩ አስፈጻሚ አካላት፣ ባለድርሻ አካላትም ጭምር የተለያዩ እንዳፈጻጸማቸው ወይም ደግሞ እንዳደረጉት አስተዋጽኦ እንደተሰበሰበው ግብር የተለያየ ሽልማት ተበርክቶላቸዋል። የእውቅና መርሃ ግብር ተደርጎላቸዋል። የተለያዩ አምባሳደሮችም ከዞን ወደ ክልል መሻሻል ተደርጎላቸዋል። ምን ሰሩ? ምን ምስጢር ነበረው? የአፈጻጸም ስርዓታቸው ሚስጥሩ ምንድን ነው? ለዚህ ደረጃ መድረሳቸውስ ያለፉበት ሂደት ምን ይመስላል የሚለውን ጭምር ያስቃኘንበት ዝግጅት ነበር። የተወዳችሁ ተመልካቾቻችን ምርጣችሁን ከእኛ ጋር ስላላችሁና እኛ ስለምትከታተሉ እጅግ አድርገን እናመሰግናለን። በቀጣይ በሌላ ዝግጅት እንገናኛለን። ጤና ይስጥልን። ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለን ታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ።